ታውን ቀደም አንድ ሐዲስ ላይ እንደመጣው ማለት ነው። ሶስት ሰዎች አላህ ሊፈትናቸው ፈልጋሉ ነብዩ አለይሂ ሰላቱ ወሰለም እና ሶስቱም የጤንነት ጠንክ ነበረባቸው። በዛው ላይ ደግሞ ምልስቱም ይቀምሳቸው የለላቸው ድሆች ነበሩ። አላህ እነዚህ ሰዎች እንደ አላህ ቢሰጠን ኑሮ ቢያስተካክለን ኑሮ ኸይር ሰራ ነበር ይያሉ ይመኙ ነበር። ሁለቱ አይደርስ መስሏቸው ነው። አንዱ ከልቡ ነበር። ስለዚህ መላእክት አከበሰው ምስል አድርጎ አላህ Subhanahu Wa Ta'ala እነዚህን ሰዎች ሂዶ የሚዘይረና የሚያነጋግር እንደ ጋዜጠኛ የሆነ መላእክት ልኮ መጣ ማለት ነው። እና ሲመጣ አንደኛው አይኑ ስጉር ነው። ሁለት አይኑ የድርግም ያለ ምንም የሚመራው የሚረዳው የለም። ዝም ብሎ ድምንገር ላይ ወድቆ የሚንጋረር ነገር ነው። ስለዚህ አንተ ሰውዬ ይለዋል ያ መላእክት ሰው መስሎ አጠገቡ ተቀምጦ እና ምን ትመኛለህ ይለዋል። መቼም አካለ ጎደሎ የሆነ ሰው ወይም ጤንነቱ የታወከ ሰው ከጤንነት በፊት ሌላ የሚጠይቀው ነገር የለም። እና ምን ትመኛለህ ሲለው ማምታየው ተተፈጠርኩ ጀምሬ የቆምኩበትን መሬት በላይ ላይ በጎኔ ያለ ነገር አይቻላቅም እንዴ ያለውበትን ዓለም ለማየት አይኔ ቢበራልኝ ነው የምመኘው ተዛ በላይ ምንም የምመኘው ነገር የለም ይላል። ነው እንዴ አለው። አዎ ቢስሚላህ አለና አይኑ እንደ አበስ አደረገ ወደው በራ አይኑ እንደ አይኑ ማለት ነው። ለዚህ ማን በደስታ ፈካ ሰውየውና አልহামዱሊላህ አለ ተንሳ። ሌላስ ምን ችግር አለ አለ። ሌላ ምትፈልገው ነገር አለ ሲለው ሌላማ አንደው አንድ ግመሎች ቢኖር ይደስለኛል አለ። ሰው እንዳቁ ነው የሚያስበው ያው በደዊ ነው የገጠር ሰው ነው ግመል አገር ስለሆነ ግመሎች ቢኖርኝ ደስለኝ ነበር አለ። ከየት እንዳመጣት አይታወቅም ልትወልድ የቀረበች ግመል አንጥቶ ይቺን ግመል ሰጥቻለሁ ተወልድልሃል አላህ ይባርክልሃል በጥቂት ጊዜ በረት ይሞላልሃል ብሎ ግመል አንጥቶ ሰጠው ማለት ነው። እንዳለው ወለደች። አሁንም ደግማ መንታ መንታውን ወለድ ጀመረች። ከዛ በአንድ ጊዜ ግመሉ በረት ሞላ። እንዳው ዳገት ሁሉ አልበቃ ለሱ መንጋ ብዛት ማለት ነው። ያንን ግመሉን እየነዳ በጣም ሀብታም ተብሎ ኑሮውን ቀጠለ ማለት ነው። ሌላው ጋ ሄደ ደግሞ እሱ ደግሞ ምን ነበር ባራው እንትን ነበር ራሱ ላይ ጠጉር አልነበረም ይብለጨለጭ መላጣ ነበር። ያ መላጣ ሰውዬ ሲጠይቀው ምንድን ትፈልጋለህ ሲለው እናው ለኑን ሐሰኑን ወሻሩን ሐሰናል እኔ የመላጣነት ያላፊ አግዳሚ ሁሉ ያ መላጣው ሰውዬ ይያለ ያሳቀቀኝ እንዳው ጥሩ ከምከም ያለች አፍሮ ቢኖር ደስ ይለኝ ነበራል። ቢስሚላህ ብሎ እንደዚህ ተረግስ ያረጋው ወዳው እንደጨሌ በቀለ ጠጉሩ ማለት ነው ድምድም ያለ ጉተና ሆነለት። እና ሌላስ ምን ትፈልጋለህ ሲለው እና አንዲት ላም እንኳን ባገኝ ደስ ይለኝ ነበራል። እሺ አሁን ለተወልድ የቀረበች ላም ሰጠው ይችላል ትረባላለህ አብሽር ብሎ ሰጠው ማለት አልፎ ሄደ። ሌላው ደግሞ አብረስ የ ለምጥ በሽታ ያዘው ሰው ነው ሶስተኛው ማለት ነው። ሰውነቱ ሁሉ ተላልጦ ያስፈራራ እሱ ጋር መጣ። ሰውየው ምን ትፈልጋለህ ሲለው እኔማ ይሄ ሰውነት የተመላልጦ ሰው ሁሉ ያመላጠው ሰውዬ እየጠያለኝ እንዳው አብሮ እንኳን ተግብ መቀመጥ ተየፈኛል እንደ ሰው እንዳው ሰው ጋር መቀመጥ ፈልግ ነበር ሲለው ቢስሚላህ ብሎ ሰውነቱ እንዲያስሰው ወዳውን ቆዳው ተስተካከለና ንጹህ ሆነ ማለት ነው። እና ሌላ ምን ትፈልጋለህ ሲለው ፍየሎች ብሰጠኝ ወይ በጋለ ወዳው ኑር ጉዝበክ መጣ ተሰጠቸው የሁላቸውም ባንድ ጊዜ ግር ብሎ ባለ ግመሉም አንድ ዳገት ግመል ሆነ ባለ ላሙም እንደዛው ባለ በጉም እንደዛው ሀብታሞች አንቱ የተባሉ ሰዎች ሆኑ ማለት ነው። ከዛ በኋላ በእነዛን ሰዎች ድናውን ፈትናቸው አላላ ሱብሃነ አመላይካ አሁን እንግዲህ ጠግበዋል ልባቸው ተሸፍኗል ያ የወትሮ የነበሩበትን ረስተዋል ማለት መጣና ሰውየው ያ መላእክት በሰው ምስል ሆኖ እውሩ ዘንድ አውሩ ሆኖ መጣ። እንዴ የተደናበረ እየወደቀ እየተነሳ እንዳው እባከው ጋሽ እንዳው ይርዱኝ ይሄው እንግዲህ አይን የለኝ መሪ የለኝ እንደዚህ ቆኛ እንደበራ አብልቶ ምክሬተ ነው አገሬ ሩቅ ነው እንዳው እዛ አገሬ የምገባበት ስንቅ ቢሰጡ ይየጋሽ ምናም ብሎ ይጮሃል። መድነው የሚለው ባከ አለ አረ እንደዚህ እንዳው አገሬ ሩቅ ነው ይያለ አይኑ ስጉር ነው አሽከሮች እንደ እርዱኝ ይያለ ነው ታዲያ ምንድነው ምን ረዳው እንግዲህ እንደሱ በሱ ግምት አንድ ቃጤ ወይም ቆሎ ስጠይ ስንቅ ሊለ መስሎታል።
አንድ ግመል ነው መፈልገው አይለም። አረ ምን አይነት ግመል ማይነው ደሞ ዛሬስ? አንድ ግመል ደሞ ብሎ ይለመናል እንዴ? ብሎ ሳቀበት ማለት መላርግ ጋሽ አገሬ ሩቅ ስለሆነ አቅመ ደካማ ስለሆንኩኝ ያው ተዝበታች አለ ስንቅ ስለማይበቃኝ ብዬ ነው። ለእርሶ ደግሞ ይኸው ሁሉ ሀገሩን ተጋራ ተራራውን ያለበሰ መንጋ አለዎት፣ አንድ ግመል አይጎዳዎት፣ ለእርሶ ለእኔ ግን ይጠቅመኛል አለ። አረ እንዲህ አይነት ለማኝ የለም። ወልሕቁቅ ከሲር አላ ጎበዙ እማ ብንዕም ፈአዲስ ተረስታለች። እና አንተ የመቀኛ የሰውን ሀብት ያበዛል ይባላል። የእኛ ግመል አገሩን ሁሉ ሞልቷል እያልክ ትመቀኘናለህ? በተሰቡም እኮ የዛን ያህል ነው። ለዛ ሁሉ ቢታደል አይበቃም። ስለዚ አንድ ግመል ብሎ ልመና የለም እባክህ ይለዋል ማለት ነው። እና ከአኒ አሪፉከ አለው። እንዲያው ይቅርታ ያርጉልኝና ጋሽ በአንድ ወቅት ሰሆን አውቀወት ይመስለኛል አይልም። የታባክ ነው የምታቀኝ ደግሞ? አረ እንደኔው አይነት ስውር ሆነው እንዳው ባልሳሳት አግኝቼዎት እያለቀሱ ወድቀው እንደዚህ እንደዚህ ሲሉ ጊዜ እኔ እንደው በጌታ ስም ቢስሚላ ብዬ አይንወት እንዲበራለወት ሆነ። ግመሏ ያቸው የመጀመሪያዋን ግመል ያስታውሷት ከሆነ የሰጠወት ነበረ። እንደዚህ ሆኖ አሁን የሁሉ ሰጠወት ለሚስኪን አንድ ግመል መስጠት ይከብደወታል እንደ ሲል በልበልበልበል አንተ እንግዲህ እንደ አይነት ባለጌ ሰው ዘር በል ከየት አባክ ነው ደግሞ? እነ ናህኑ ወረስና አለል ማለ ካቢረን አን ካቢራ እኛ ዘር ማንዝራችን ተጥንት ጀምሮ የእኛ በተሰብ ሀብታ እንዲህ ድሃ የሚባል አይተናናቅም አይልም። ጭራሽ ዘር ማንዝሩ በሙሉ ሀብታም ነው። ሀብታም ተማታ እየወረደ መጥቶ የእኛ የሀብት ቤት ነን ወደፊትም ይቀጥላል እንጂ አንተ ተሳስተህ ያው ቀውስ ስለሆንክ ሌላ ሰው አይተህ ይሆናል ምናልባት እንጂ እኛ ቤት እንዲያው ድህነት የሚባል ሰምተን አናቅም ብሎ ቁጭ ሲለው እንኩንተ ከዘብተ አንድ ሰየረከ አላሁ ላማ ኩንተ አለዋ። ዋሽተ ከሆነ ወደ ነበርክበት አላህ ይመልስህ አለው። አንድ ጊዜ በሽታ መጣና ያን ሁሉ መንጋት ርግ አርጎ እንደነበር ያ ከብቶቹ አለቁ ሲሉት ሌት ተቀን ሲያለቅስ አይኑም ድርግም መድስ እዛችሁ ነበረባት ቦታ ማለት ነው። ተዛ ሄደለት ወደ ሁለተኛው ማለት ነው፣ ወደ መላጣው ሄደ። እሱ ደግሞ እንደዚሁ ይኸው እንደዚህ መላጣውኝ ሰው እየሳቀብኝ ምናምን ጋሸ ቢረዱኝ አገሬም ሩቅ ነው ስንቅ የለኝም ምናምን ሲል ታዲያ ምንድን ነው የምትፈልገው? አንዲት ላም እፈልጋለሁ። ያው የሰጣትን ላም እንዲመልስ እኮ ነው ስነ የሰጣቸው። ስለዚህ የምን እስላም ነው ደግሞ አንድ ላም ተብሎ ይለመናል እንዴ? ጉድ እኮ ነው አለ ሰውየው። ማለት ያው ስለ ቸገሬ ነዋ። እርሶ ስንት ጫካውን ደኑን ሁሉ የሞላ መንጋ ሞልተወታል፣ አንድ ላም ቢሰጡ ለእኔ ምን ይጎዳወታል ሲል በክዝም በርሶን ያው ወልሕቁቁ ከሲር ገንዘቡ እኮ ብቻ አይደለም፣ ባለ ሀቁም ቤተሰቡም ብዙ ነው። በዛው ልክ ቢከፋፈል አሁን እዚህ ግባ ይባልም አለ። አረ ግደለወትም ጋሽ አዘር በል ብያለሁ ሲለው እንግዳውስ እኔ እንዳው ይቅርታ አድርጉልኝና አውቀዎት ይመስለኛል። መቼ የት በእንዲህ አይነት ዘመን እንደዚህ የሚልሱት የሚቀምሱት አጥተው ሲያለቅሱ አንድ ሰው መጥቶ ቢስሚላህ ብሎ ጠግሮን ሲስሎታል እንደ የበቀለለዎት ተዛስ ደግሞ ላም የሰጠዎት መቋቋሚያ ረገኝ። እንደዚህ አይነት ደግሞ ባለጌ መጣ እንደ ተዛ አትጠፋም አሁን ይለዋል ማለት ላይላ አይንኮን ተከደብተ እነና ወረትና አደል ማለ ካቢረን አንካቢ ይህን ገንዘብ እኛ ተጠንት ተቅድመ አያታችን ከአያቶቻችን ከአባቶቻችን የወረስነው ሀብታም የሀብታም ዘር ነን እኛ። እኛ ቤት ደግሞ እንዲህ አይነት ድሃ መናጢ የት አባት ነው ያለው ብሎ ይጮህበታል ማለት ነው። በል እንግዲህ እንዳልኩ ከሆነ ወደ ነበርክበት ይመልስህ አለዋ። እሱም መልሶ ያ ሁሉ መንጋ በሽታ መጣና ጥርግርግ ሲያደርገው ሰውነቱ መልሶ እንዳልነበረ ሆነ ማለት ነው። ወደ ሶስተኛው ሄደ ማለት ነው ወባደለም እሱን ደግሞ እንደዚሁ መጣና ጋሽ እንደዚ ተቸግር ይርዱኝ ባከወት እንደ አላህ ይስጥወት ሲል ምንድ ነው ይለዋል። አረ እንደዚህ የተቸገረ ሰው ነው በቃ ስንቃልቆብኝ በረሃ ወድቄ መቅረቴ ነው ይላል። በሚሉት ጊዜ ናበሉት አለ አላህ ይሽጦለት ይሄ በሀዲስ እንዲያገኝ ነው እሱ ማለት ነው። እናንተ ምንድ ነው ምትለው? ቸግሮ ነው? አዎ። እና ምን ትፈልጋለህ? አንድ በግ ነው የምፈልገዋል። ያቸው የሰጣትን ነው የሚጠይቀውስ? አንድ በግ ላ ና ቶሎ አለውና እንዲሁ በጫካው በሜዳው ላይ የተሰማራውን ባሻጋሪ አሳየው። ከዛ ገራ ጀምሮ እስከዚህ ጋራ ድረስ ያለ የኔ ንብረት ነው አለ።
ስለዚህ አንድ በግ ሳይሆን የምትጠይቀው አንተ እንደዚህ ተቸግረህ አንተ ራስህን እንደባለቤት ቁጠር አይደል? ስለዚህ ኹዝ ማሸተ ወዲዕ ማሸተ የፈለከውን ውሰድ የነየትከውን ተውልኝ ለኔ የተወሰነ ተውልኝ አንተ የፈለከውን ውሰድ ብሎ አቆጭ ያው አማ ቢኒ አመት ረቢ ከፋ ሐዲስ እንግዲህ ነው አራኔ አንድ ነው የጠየቀው አይደለም እኔም ቆምነ ለዚህ በቅቼ ሀብታም ተብዬ ደሃ መጥቶ ችግረኛ መጥቶ ጌታ ያሰጠኝ ነገር አንዲት በግ ሁለት በግ ሰጣለሁ እንዴ? ላ ጌታ ይታዘበኛልና አንተ ደስ ያለህን የቻልከውን ረኛው ማአት ነው እንደምጣባቂው ተጠተነ ጣባቂዎቹ ከዚህ ወደ ያለው እንፈልጋለሁ ብላ ጠርገውስ የተወሰኑ ተውልኝ ተነየትክ ታልተ ታልፈልክም ችግር የለም ሲል سبحان الله بارك الله لك في مالك ودينك فهل انت انغري فتنوان الفاتال اني انت رفيه لمن ادي اسو ادلم اندور ما الفلقا سلاز الله سبحانه وتعالى غدنيوچين فتناچو بفتنا ودقو انت فتناون علف نجحت في الدنيا والاخره الله يبلط يبارك له بدنيا باخرام دمو ياو الله يسطهن يا الله النعمه ودي سهل አንተ ናጅህነ እነዛ ግን خسروا الدنيا والاخره يا هبطم ودما መልሰው ወደ ድህነታቸው ተመለሱ አንተ ያው እንደዚህ ሆነና ተፈተናችሁ እንጂ እኔ የማንንም ገንዘብ ወስድ ያልነበረ ማለይላ ስለዚህ ሪያድ ውስጥ የሚገኝ ሐዲስ ነው እና ሰዎች አላህ ሲሰጣቸው አያውቁበት ሲን ሲወስድባቸው ምየየው ሲሰጣቸው ደሞ ተጋባቸው ያድርስ ነውና እንደዚህ አይነት ሁኔታዎች ይመጣሉ። ይሄ ለዓለም አስተምሮ እንዲሆን ነው አላህ Subhanahu Wa Ta'ala። ሰዎች እንግዲህ ገንዘብ ሲያገኙ የነበሩበትን ይረሳሉ። በጥጋብ ይወጠሩና ራሳቸውን ያወድሳሉ። ሌላውን ያንቋሽሻሉ። ያንዳ ይሆን ይሄ ታሪክ ቋሚ ታሪክ ሆኖ እንዲያስተምር ነው አላህ ያደረገውና ስለዚህ ለነብዩ አለይሂ ሰላቱ ወሰለም ወአማ ቢኒዕመት ረቢከ ፈሐዲስ ቸርባን ዘወር ብለ ተመልከት አስተውስ አንተም እንደዚህ ልትሆን የምትችል ሰው ነበርክ አላህ ነው እኮ ሳያደረገኛል የሚል ሰው ወደፊት ደግሞ የሌሎችንም ተገቢውን እንክብካቤና ድጋፍ ለመስጠት ይችላል የዛ ጊዜ አላህን ያስደስትና የበለጠ በአላህ ዘንድ ተቀባይነቱ ያድጋል ማለት ነው።